አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የመካቱ ቤተሰቦች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ዛሬ በዚህ ቪዲዮ ይዤ የቀረብኩት ጥሩ አስተማሪ የሆነ ታሪክ ወይም ቅሷ ይሆናል ማለት ነው። ይህንንም ታሪክ ያገኘሁት ከሶማሌ ሀገር ከጎረቤታችን ማለት ነው። ትክክለኛ የሆነ ታሪክ ወይም የተከሰተ ክስተት ስለሆነ እውነት ያስተምራልና እንግዲህ ትማርበታላችሁ ብዬ አስባለሁ። ወደ ታሪኩ በቀጥታ ሄዳለሁ። ወደ ታሪኩ ከመግባቴ በፊት ይሄንን ቪዲዮ ወይም የዚህን ቪዲዮ ታሪክ እኔ ታሳቢነቱን ለበዳዮች ብዬ ሰይሜዋለሁ። እናንተም ቪዲዮን እስከ መጨረሻ አይታችሁ ደግሞ የፈለጋችሁትን ስያሜ ስጡት የተመቻችሁን። እንግዲህ ወደ ታሪኩ እንግባ። ታሪኩ የአንድ ቤተሰብን ይመለከታል ማለት ነው። አንድ ቤተሰብ አንድ ባልና ሚስት ሁለት ልጆች አሏቸው። አንድ ወንድና አንድ ሴት አሏቸው። ከዕለታት አንድ ቀን ይህ ባል ወንድሙ አንድ ልጅ አለውና እናቱ ቆይታለች ከሞተች ሕፃን እያለ ማለት የወለደችው ነው የሞተችው። አባቱ ደግሞ በልጅነቱ ይሞታል። አሁን አባትም የለውም እናትም የለውም፣ የቲም ይሆናል። ይህንን የወንድሙን ልጅ ደግሞ ወንድሙ ማሳደግ ስላለበት ወይም ስለነበረበት ወደ ቤተሰቡ ይቀላቅለዋል። አንድ ወንድና አንድ ሴት ልጅ አለው ብያችኋለሁ። አብሮ እንዲያድጉ ያደርጋቸዋል። ሆኖም ግን ይቺ ሚስቱ ለዚህ ለወንድሙ ልጅ ወይም ለዚህ ልጅ ያጎቱ ሚስት የስቃይን አይነት አለ የተባለ የስቃይ አይነት ሁሉ እሱ ላይ ታደርግበታለች። ግልምጫው፣ እርግጫው፣ ስድቡ፣ ምኑ ምንም ከአቅሙ በላይ የማይሰራው የስራ አይነት የለም። በልጅነቱ የወንድ ይሁን የሴት ይሁን ምንም ጫወታ የሚባል ነገር አያውቅም። በዚህ አይነት ሁኔታ ይኖራል። አልፎም ከስቃዩም የበለጠ ደግሞ ስሙን በስሙ አይደለም የምትጠራው፣ ያወጣችለት ስም ቢላ ፋይዳ። በአረብኛ ሲተረጎም ቢላ ፋይዳ ነው፣ በአማርኛው ግን ምንም ጥቅም የሌለ የሚል ስም ሰይማለታለች። በዚህ ነው የምትጠራው። ይህንን ስሙንና መከራውን ይዞ አያድጉ የለም ያድጋል። የእሱ እኩዮች የእሷ ልጆች ማለት ነው ተንደላቀው በምን አይነት ሁኔታ በክብር በስርዓት ተምረው እነሱ እንግዲህ ያኔ ወደ አሜሪካ ይሄዳሉ። ይህ እንግዲህ መከራውን እያስተናገደ ትምህርቱን ይጨርሳል። ትምህርቱን ከጨረሰ በኋላ እሱ የትምህርት እድል ያገኘና እነሱ ወዳሉበት አሜሪካ ሀገር እሱም ይሄዳል ለትምህርት። እዛ ከሄደ በኋላ ጊዜ እየጠበቀ ለዚች ላሳደገችው እንግዲህ አሳደገችው እንበል፣ እምቢ ብሎ ነው ያደገው። በመከራ አይነት ማለት ነው፣ የመከራ አይነት ስታዘንብበት ለነበረችው እናቴ እያለ ይደውላል። ማለት እናቱ እንዳልሆነች ያውቃል። ሆኖም ግን አላህ ቀልብ የሰጠው ስለነበረ ይደውልላታል። ሲደውል ግን ማን ነው ማነ ስትለው፣ እኔ ልጅሽ ምንም ጥቅም የሌለው ልጅሽ ነኝ ይላታል። እንዲህ እያለ እየደወለ ትምህርቱንም ጨርሶ ስራም ላይ ሲሆን ደግሞ በየወሩ ተቆራጭ እያደረገ ብር ልክላታል። ብሩንም ሲልክ በዛው ምንም ጥቅም የሌለው በሚል ስም ነው የሚልክላት። በእርግጥ ይህ ስሙ የትምህርት ቤት ስሙ አይደለም፣ እሷ የምትጠራበት ስሙ እንጂ። ብሩን የሚልክላት ግን ምንም ጥቅም የሌለው በሚለው ስሙ ነው የሚልክላት። ስልክም ሲደውልና ሲያናግራት ማነህ ወይም ልጇ እየመሰላት ማነ ስትለው፣ እኔ ልጅሽ ምንም ጥቅም የሌለው ያ ልጅሽ ነኝ እያለ ነው ያናገራት። እንዲህ እያለ ቀናቶች አለፉ። ያ አቀማጥላ ያሳደገችው ልጇም ሆነ ሴት ልጇ እንኳን ብር ሊልኩላት በስልክ እንኳን አንድ ቀን ደውለውላት አያውቁም። ምነው ወንድም አይደውልም? ሳ እህትህም አትደውልም? ምን ሆነው ነው ብላ ስትለው፣ ይህ ደግሞ ብላ ፋይዳ የተባለው ለነሱ መጋረጃ በመሆን በጣም ቢዚ ሆነው ነው፣ ስራ በዝቶባቸው ነው፣ ጊዜ የላቸውም፣
ይደውልልሻል ሲመቻቸው እያለ መጋረጃነቱን ቀጥሏል። ለነሱ ይከላከላል። ጊዜ እየነጎደ ሄደ። ይህ ይልካል ብላ ፋይዳ ወይም ምንም ጥቅም የለውም ተብሎ የነበረው ብሩን ይልካል በየወሩ በየጊዜው እየደወለ እናቴ እያለ ይጠይቃል። ይህ የጨመረ በሄደ ቁጥር ብላ ፋይዳ አይደለህም አንተ ወይም ምንም ጥቅም የሌለው አይደለህም፣ ስምህን በትክክለኛው ስም እንትን በል፣ ይህንን ስምህን አትጠቀም፣ ይህንን ስም እንትን አትበለኝ። አሁን ጥሩ እኮ ነው፣ እኔ ተመችቶኛል። አንቺ እኮ ነሽ ያወጣሽልኝ፣ ምን ነው አልወደድሽውም እንዴ ይላታል። አንተ ብላ ፋይዳ ወይም ጥቅም የሌለው አይደለህም፣ አንተ ጥቅም ያለህ ነው፣ አንተ ፋይዳ ያለህ ነው። ስለዚህ እባክህን በዚህ ስም ብር አትላክልኝ፣ እባክ በዚህ ስም ስልክ ስትደውል በዚህ ስም እኔ ጥቅም የሌለው ልጅሽ ነኝ እያልክ አታናግረኝ ማለት ጀመረች፣ መማፀን ጀመረች። እሱ ግን እኔ ተመችቶኛል፣ እኔ ወድጀዋለሁ፣ አንቺ ያወጣሽልኝ ስም ስለሆነ እያለ በሱም ብር ልካል፣ በሱም ስም እየደወለ ያናግራታል። እንግዲህ ሲቆይ ልጆቿ የውሃ ሽታ ሆነዋል። ከዛ ከለታት አንድ ቀን ልጄ ሆይ ለምን ቤዛ አትልክምልኝም እና እናንተ ያላችሁበት ለምን አልመጣም አለችው። እንግዲህ መምጣቷን ቢፈልግም እቺ ልጇና ወንድ ልጇ ያሉበትን ሁኔታ እንዳታይ ስለፈለገ እናቴ እዛ ብትሆኝ አይሻልሽም? አየሩም፣ ለምኑም፣ ለጤናሽም እዛ አይሻልሽም? የምትፈልጊ ነገር ሁሉ እልክልሻለሁ። ምን ቢላት ሀይ መምጣት አለብኝ ቪዛ ላክልኝ አለችው። እሺ ብሎ ቪዛ ላክላት። ይህ ትናንት ብላ ፋይዳ የነበረው እሺ ብሎ ቪዛ ላክላትና ሄደች። አሜሪካ ከሄደች በኋላ ከኤርፖርትም መጥቶ የሚቀበላት ልጇ አይደለም፣ ወይም ሴት ልጇም አይደለችም። ይህ ትናንትና ምንም ጥቅም የሌለው ብላ ያሳደገችው በመከራ አይነት ያሳደገችው ልጅ ነውና የባላ የወንድም ልጅ እሱ ነው መጥቶ የሚቀበላት። የት አለ ወንድሙ፣ የት አለች እህትም ስትለው ሀይ በጣም ስራ ላይ ናቸው፣ ቢዚ ናቸው እያለ ማነው እያለ መጋረጃነቱን ቀጥሏል ለነሱ። ከዛ ቤቱም ከሄዱ በኋላ ተዋለ ታደረ። አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ ሳምንት ማንም ይመጣ የለም። አረ እባክህን የት አለች እህት፣ የት አለ ወንድም? አሁንም ስራ ላይ ናቸው፣ በጣም መሽጉን ናቸው ወይም ቢዚ ናቸው እያለ አሁንም ለነሱ መከላከሉን ይዟል። አሁን መጨረሻ ላይ በል እንግዲህ ውሰደኝ፣ ልጄ ጋር ውሰደኝ ብላ ሴት ልጇ ጋር እንዲወስዳት ታስገድደዋለች። ተይ እነሱ ሲመቻቸው መጥተው ቢጠይቁሽ ይሻላል፣ ስራ ስለሆኑ ነው ቢልም እምቢ ሞቼ ይገኛሉ አለች። ይዟት ይሄዳል። ይዟት ሲሄድ የለበሰችው ልብስ ያገባቸው አሜሪካዊ ሆኖ ነጭ አሜሪካዊ ሆኖ ክርስቲያን፣ አህዋላቸው ሁኔታቸው ሁሉ የተለየ ነገር ነው። ያኔ በጣም ያኔ ክርስቲያን ስለሆነ ብቻ ሳይሆን የሚኖሩት አኗኗር፣ አለባበሱ፣ ቤቱ፣ ምኑ ሁሉ ነገር ጋጠ ወጥ ነው። ምን ነው ልጄ፣ ምን ነካሽ? ምንም በቃ። የት አለ ባልሽ? ይኸው ባሌ ይሄ ነው። ከዛ ይሄንን ብላ ፋይዳ የተባለውን ወይም ምንም ጥቅም የለህ የተባለውን ልጇን ያለ ውሰደኝ፣ ወደ ቤት መልሰኝ፣ ወደ ቤቷ ይዟት ይመጣል። ከዛ በኋላ አሁንም ያ ልጅ የውሃ ሽታ ሆኗል። የተወሰነ ጊዜ ከቆየች በኋላ ወደዛኛው ወንድ ልጇ ጋር እንዲወስዳት ስትጠይቀው እባክሽ እናቴ ሲመቸው እሱ መጥቶ ይጠይቅሽ ተይ አላት። አይሆንም ውሰደኝና ልጄን ማየት አለብኝ ማግኘት አለብኝ አለችው። እሺ ብሎ ይህ ትናንትና ምንም ጥቅም የለህ የሌለህ ሲባል የነበረው ዛሬ እንግዲህ ወደ የልጆቿ ተራ በተራ ማዘዋወር ይዟልና ይዟት ሄደ። ይዟት ስትሄድ ሲሄድ ወንድ ልጁ ማነው ወንድ ልጇ ጾታውን ቀይሮ ሴት ሆኗል። እንግዲህ አሁን የሚታናገረው ወንድ ልጇን ሳይሆን ሴት ነው የሚታናገረው ማለት ነው። እሷ ያሰበችው ይህ የሚታናገረው ሴት የልጇ ሚስት መስላታለች። እንዴት ነው እንዴ? መቼ ነው የሚመጣው? እንበጣ ተደስታለች። ምንድን ነው? የት አለ ልጄስ? ታዲያ መቼ ነው የሚመጣው? መቼ ነው የማየው? ልጄ የላቸውም ወይ? ምን እያለች ነው የምትጠይቀው? እንግዲህ ሚስት ልጇን ጾታውን ቀይሮ ሴት ስለሆነ ሴት ማን ነው? የወንድ ልጇ ሚስት ነው የመሰለቻት። ያኔ አለባበሷ
ጸጉሯ፣ አነጋገሯ፣ ከንፈሯን ሊፕስቲክ መቀባቱ፣ ፊቷን እንግዲህ ቀለም መቀባቱ፣ ጉትቻ ማድረጉ፣ ሁሉ ነገሩ ሴት ነው እንግዲህ ሚስቱ ነው የመሰላት የመሰለቻት። እሺ ቆየች፣ ያኔ ባል አይመጣም። የት አለ ባልሽ? መቼ ነው የሚመጣው? ማለትም ልጁ አለ ማለት ነው። የት አለ? መቼ ነው የሚመጣው? በአስተርጓሚ ነው የምትናገረው። እንደዛ ስትል ያይ እቺ፣ እኔ እኮ ልጅሽ ነኝ። ምን ሆነሽ ነው እማዬ? እኔ እኮ ልጅሽ ነኝ። እንዴት አንቺ ልጅሽ ነኝ? ልጄ አንቺ አንተ አካሌ? አዎ እኔ አካሌ። እንዴት እንዴ? አዎ በቃ እኔ ሴት ሆኛለሁ። እንግዲህ አስቡት፣ ፌንት ትነቅላለች። ያልጠበቀችው ከፌንት ስትመለስ ያንን ምንም ጥቅም የለህም ተብሎ ብላ ስትኮረኩም፣ ስትገለምጥ፣ ስትጨፈጭፍ፣ እንደ እባብ ስትቀጠቀጥ ያሳደገችው ዛሬ እሱ ነውና ጠዋሪዋ ውሰደኝ ቤትህን ብላ ቤቷ እንዲወስዳት አደረገችው። ለምና እባክህን ከአሁን በኋላ ምንም ጥቅም የሌለው ልጅሽ ነኝ አትበለኝ፣ አንተ ነህ ልጄ። እነሱ ነው ፋይዳ የሌላቸው፣ እነሱ ነው ጥቅም የሌላቸው። ብላ ፋይዳ እነሱ ናቸው። እኔ አጥፍቻለሁ፣ እኔ በድዬሃለሁ፣ እኔ ተሳስቻለሁ። እባክህን በህይወት እያለው ይሄንን ስምህን በዚህ ስምህ ግን አትጥራ ራስህን። እኔ ስለምወደው ነው፣ አንቺ ስለወጣሽልኝ ነው እያለ አልሙሂም መጨረሻው ይሄንን ይመስል ነበረ ማለት ነው። እንግዲህ ከዚህ ታሪክ ብዙ ነገር እንደተማራችሁ እርግጠኛ ነኝ። በመጀመሪያ በደል ምን ያህል እንደሆነ በዳዩን ራሱን ነው፣ ለራሱ ችግር ነው ማለት ነው፣ ለራሱ መጥፎ ነው ማለት ነው። በዚህ ቪዲዮ ብዙ ነገር ማለት ይቻላል፣ ብዙ ማብራሪያዎችን መናገር ይቻላል። ግን በጣም ቪዲዮ በጣም ማርዘም ስለሚሆን እኔ እንግዲህ በዚሁ አበቃለሁ። በደል ጥሩ አይደለም። በተለይ የሰው ልጅ የምታሳድጉ በዚሁ አጋጣሚ ማሳደግ የሰው ልጅ እኮ ብዙ ሰዎች እንስሳ እንኳን አላምደው አንበሳ እንኳን ያሳድጋሉ። አብልተው ለአንበሳ በሬ እየጣሉ እንኳን ያሳድጋሉ። አንቺ እህቴ፣ አንቺ እናቴ፣ አንቺ ታላቄ፣ አንቺ ታናሼ፣ የሰው ልጅ የባልሽን ቤተሰብ ሊሆን ይችላል የቲም፣ በተለይ የቲምን ልጅ ስታሳድጊ በማንኛውም አጋጣሚ በራህማ በእዝነት ጭንቅላቱን እያሻሽሽ ብታሳድግ መልካም ነው። እና ለልጆችሽ ቆርሰሽ ስትሰጪ ለሱን እሱን እየገለመጥሽ እሱን እየኮረኮምሽ ባታሳድግ መልካም ነው። እንግዲህ ሀቂቃ ብዙ ማለት ይቻላል፣ ግን ጊዜ ይገድበኛል። ጊዜ ሳይሆን ቪዲዮ ይገድበኛል። ማርዘም ስለሌለብኝ እንዳትሰላችሁ እየፈለግኩኝ በዚሁ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ እያበቃው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።